እዚህ ቻናል ላይ እንዴት ገንዘብ ሜክ እንደምታረጉ ምን አይነት ስኪሎችን ተምራችሁ የበለጠ ገንዘብ እንዴት እንደምታገኙ እንዲሁም ደግሞ እንዴት ገንዘባችሁን ማኔጅ ማድረግ እንዳለባችሁ ማአት ጊዜ አውርተንበታል። በዛሬው ቪዲዮ ላይ ግን የምናወራው እንዴት ገንዘባችሁን ስፔንድ ማድረግ እንዳለባችሁ ወይም ደግሞ ማጥፋት እንዳለባችሁ በሉት ስለሱ ቶፒክ በደንብ አድርገን እናወራለን። ስለዚህ ምናልባት ገንዘብ ስታጠፉ በጣም ብዙ ችግር ያለባችሁ ሰዎች ካላችሁ ወይም ደግሞ ስፔንዲንግ ሃቢታችሁን ያን ያህልም የማትወዱት ከሆነ ዛሬ እንዴት ስፔንድ ማድረግ እንዳለባችሁ በደንብ አድርጌ ያስረዳችኋል። ስለዚህ እስከ መጨረሻ ድረስ ማየታችሁን እንዳትረሱ። ኤቭሪዋን እንዲናችሁ አዲስ ከሆናችሁ እንኳን ደህና መጣችሁ። ዲዲ አባላለሁ። በዚህ ቻናል ላይ እንግዲህ ስለ ሰልፍ ዲቨሎፕመንት የተለያዩ አይነት የሚጠቅሙ ኮንቴንቶችን እናወራለን። and ይሄ ቻናል ደግሞ not only educational but also entertainment ስለሆነ ኢንጆይ እያደረጋችሁ ነው የምትማሩት። anyways ለማንኛውም እንኳን ደህና መጣችሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ፋሚሊያችን ጆይን አድርጉ። ከዚህ በፊት የነበራችሁ ከሆናችሁ ደግሞ እንኳን ደህና መጣችሁ። ስላያችሁ በጣም ደስ ብሎኛል። I'm really happy to see you guys. Okay, በመጀመሪያ ወደ ገደለው እንግባ። ገንዘባችሁን ስፔንድ ስታደርጉ ያላችሁ አመለካከት እኔ ገንዘቤ እንዴት እንደሚወጣ አላውቅም ማለትም like እንዴት እንደሆነ ብቻ አላውቅም ገንዘብ ከኪስ ይወጣል or ገንዘብ አይበረክትልኝም የሚል አመለካከት ካላችሁ ያም የሚሆንበት ምክንያት ምንድነው? ለሞመንት ገንዘባችሁ ወደ ኪሳችሁ ሲገባ immediately ወደ አላስፈላጊ ወደሆነ ነገር ስፔንድ ስለምታደርጉ ነው። ለምሳሌ አሁን እንደምታውቁት ገንዘብን የምንሰራበት reason is because ገንዘብን ስፔንድ አድርገን ላይፍ ስታይላችንን ሰፖርት ለማድረግ ነው አይደለ? ነገር ግን አብዛኛው ሀበሻ ለሞመንት ገንዘብ ሲገባለት ወደ ኪሱ የሚያደርገው ነገር ምንድነው? አላስፈላጊ ነገር ላይ ወይም ደግሞ ቴምፖራሪ የሆነ ነገር ላይ ነው ስፔንድ የሚያደርገው። ስለዚህ ጊዜ ልክ ያሁሉ ገንዘብ ካለቀ በኋላ አይ ገንዘቤ እንዴት እንደሚወጣ አላውቅም ወይም ደግሞ ገንዘቤ just በረከት የለውም እንላለን። ለዚህ ሁሉ ነገር መንስኤው እኛ ጋር ነው። we are the problem ገንዘቡ አይደለም ችግሩ። ታዲያ ይሄን ነገር እንዴት ነው ፊክስ የምናደርገው? የመጀመሪያ ደረጃ ስፔንድ ማድረጋችሁ ገንዘባችሁ ከፋት የለውም ጉዳት የለውም። the only ችግር ግን ምንድነው? ያ ገንዘብ የት ነው ስፔንድ የምታደርጉት? ኦኬ የት ቦታ ስፔንድ እንደምታደርጉት ብታውቁ then ነገሮች ሪሊ ቀላል ይሆንላችኋል። በሁለተኛ ደረጃ ደግሞ ገንዘባችሁን ስፔንድ ስታደርጉ በፍጹም ከነዚህ ሶስት ነገሮች እንዳይወጣ መገደብ አለባችሁ። ኦኬ የመጀመሪያው አስፈላጊ የምንለው፣ ሁለተኛ የምትፈልጉት እና ሶስተኛ ሴቭ የምታደርጉት ወይም ደግሞ ዌልዛችሁን ቢልድ የምታደርጉበት። ኦኬ ነው አስፈላጊ የምንለው ከዚህ በፊት እንዳወራ ነው እንግዲህ የቤት ኪራይ አለ፣ የቤት አስቤዛ አለ፣ ትራንስፖርት አለ፣ ግዴታ መደረግ ያለባቸው ነገሮች ናቸው። ሁለተኛ ደግሞ የምትፈልጉት የምንላቸው ይሄ ምንድነው? ለምሳሌ ሬስቶራንት ሊሆን ይችላል፣ ቴክ አውት መግዛት ሊሆን ይችላል፣ የሆነ ነገር አምሯችሁ ያንን ነገር መግዛት ሊሆን ይችላል። ሶስተኛ ደረጃ የምታደርጉት ደግሞ ሴቭ የምታደርጉት ገንዘብ። ይሄኛው ስፔሲፊካሊ አይዘር ሴቭ የሚደረግ ነው ኦር ደግሞ እዳችሁን የምትከፍሉበት ነው። ናው እኔን ከጠየቃችሁኝ አሰበውን ስቴፕ የምነግራችሁ ምንድነው? look guys the moment ገንዘባችሁ ወደ ኪሳችሁ ሲገባ ማለት ነው immediately instead of አስፈላጊ ነገር ማለትም የቤት ኪራይ ምናምን ከመክፈላችሁ በፊት ኦር የምትፈልጉትን ነገር ሄዶ ወጣችሁ አላችሁ አይደለ? ብዙ ሰዎች the moment ደግሞ ሲገባ ወጣችሁ በርገርና የማይረባ ነገር የምታደርጉ እንደዛ ሳይሆን ነገር ግን ሶስተኛውን አድርጉ። ያ ምንድነው? ኢሚዲየትሊ ገንዘባችሁ ሲመጣ ለሴቪንግ ያላችሁትን ፐርሰንት ገምሳችሁ ያንን ነገር ኦሬዲ አስቀምጡ። እንደዚህ ብላችሁ አንደርስታንድ አድርጉ ጋይስ። መስሪያ ቤት ስትሰሩ ደሞዝ አላችሁ አይደለ? ኦኬ ሶ ደሞዝ ካላችሁ ያ ማለት ምን ከናንተ ደሞዝ ላይ ይወሰዳል? ግብር አለ አይደለ? ስለዚህ just like ያ መስሪያ ቤት በገንዘባችሁን የሚሰጣችሁ ግብር ቀንሶ ከሆነ እናንተ ጋርም ያ ገንዘብ ሲገባ ለሴቪንጋችሁ ያንን ገንዘብ ቆርጣችሁ አውጡ። the first thing ማድረግ ያለባችሁ እሱ ነው። ሴቭ የምታደርጉትን ነገር መጀመሪያ ገምሳችሁ አውጥታችሁ then የቀረውን ገንዘብ አሁን ለቤት ለምናምን የሚለውን ነገር ማውጣት ትችላላችሁ። በነገራችን ላይ ይሄንን ቶፒክ ሳወራ ምናልባት ለእናንተ እንደ ዲዲያ ያለን ገንዘብ አይደለም ለሴቪንግ ለኑሮይ ማልሆነም ካላችሁ then find a way ገንዘባችሁን መጨመት። ኦኬ ከዚህ በፊት ኦሬዲ ይሄ ነገር አውርተናል ጋይስ። ምክንያቶችን አደርድሩ። በቃ at the end of the day ህይወታችሁ የእናንተ ነው። እናንተ ናችሁ ሰፈር እያደረጋችሁ ያላችሁት። ስለዚህ find a way fix it ኦኬ and እንደምናገረው ቀላል ነው ወይ? absolutely not ቀላል ስላልሆነ ነው ህይወታችሁ እዚህ ደረጃ የደረሰው። ስለዚህ find a way ማናችንም ብንሆን ነገሮች አልጋ ባልጋ ሆነውልን እዚህ ደረጃ አልደረስም። ስለዚህ I hope you wake up and now find a solution okay ስለዚህ እነዚህ ሶስት የገንዘብ ስፕሊቶች ግዴታ ናቸው። ከነዚህ ከሶስቱ እንዳይወጣ እንደምንም ብላችሁ ለራሳችሁ ሰልፍ ዲሲፕሊን ያስፈልጋቸዋል። ምናልባት እነዚህ ነገሮች ዲቴል ማወቅ ከፈለጋችሁ the 50-30-20 ሩል የሚል ቪዲዮ ኦሬዲ ሰርችላችኋለሁ። እዛ ላይ ኢን ዲቴል አብራርቻለሁ። ያንን ሄዳችሁ ማየት ትችላላችሁ። በሶስተኛ ደረጃ ገንዘባችሁን ስፔንድ የምታደርጉበት መንገድ ደግሞ ምንድነው መሰላችሁ? ኢሚዲየትሊ ያንን ገንዘብ ለማውጣት ስታስቡ ሜክ ሹር ይሄ ገንዘብ አክቹሊ ላይፋችሁን ኢዚ የሚያደርግላችሁ እንጂ የሚያከብድ መሆን የለበትም። ለምሳሌ አብዛኛው ሰዎች ገንዘብ ኢሚዲየትሊ ሲያገኙ ሬስቶራንት ይሄዳሉ ራይት and then ይበላሉ። I'm not saying by the way enjoy አታደርጉት ማለት አይደለም but enjoy it. what if ያንን ምግብ ከበላችሁ በኋላ ብትታመሙ okay food poisoning ቢይዛችሁ እዚህ ሌላ ወጪ እዚህ ላይፋችሁን in danger ማድረግ again I'm not saying it just an example የወሰድኩት ነገር ነው። ግን ደግሞ ከዛ ውጪ ማአት ነገሮች አሉ። እስቲ አሁን ለምሳሌ ቁምሳጥና
አይናችን ቢከፈት ለብዙ ዘመን ያላደረግናቸው ልብሶች የሉም። ያንን ልብስ ደግሞ የገዛነው ምናልባት ፋሽን ትሬንድ ሆኖ ነው ኦር ደግሞ ሰምባዲ ስላስተዋወቀው ነው ኦር ደግሞ ሰምባዲ በቃ ነይ እንግዛው እንደዚህ ስላለን ነው። ላይክ ዶንት ዩ ሃቭ በቤታችሁ ውስጥ ለረጅም ጊዜ ምንም ጥቅም ላይ ያልዋለ እቃ የለም። ያንን ነገር ስገዙት ምን አስባችሁ ነበር? ሶ ይሲ ለማለት የፈለኩት ምንድነው እያንዳንዱ ገንዘባችሁን ስፔንድ ስታደርጉ አንደኛ ሜክ ሹር ያ ገንዘብ ላይፋችሁን ኢዚ እንዲያደርግ ኦኬ በቃ ላይክ ለዚህ ነገር ከከፈልኩ ለዚህ ፕሮዳክት ኦር ለዚህ ሰርቪስ ከከፈልኩኝ ላይፌን ኢዚ ማድረግ አለ። ካልሆነ አምና ገና ስፔንድ ና ቢካዝ ላይክ ቲክቶክ ላይ ዋትኤቨር ኢንፍሉዌንሰሮች ስላስተዋወቁ አይደለም። በነገራችን ላይ እኔም ያንን ፕሮዳክት ማላስተዋወቀው ለዛ ነው። ቢካዝ አንደኛ አይ ዶንት ቢሊቭ ኢን ኢት ኢፍ አይ ዶንት ቢሊቭ ኢን ኢት በፍጹም አላስተዋወቅም። ካስተዋወቅኩኝ ላይክ ሪሊ ካስተዋወቅኩኝ የምርም አይ ቢሊቭ ኢን ዳት ፕሮዳክት ማለት ነው ኦር ደግሞ ሰርቪስ ማለት ነው። ኦኬ አለበለዚያ ቢ ኢንቴንሽናል። ሁለተኛ ደረጃ ደግሞ ገንዘባችሁን ስፔንድ ስታደርጉ ለምሳሌ አሁን ገንዘባችሁን ስኪል ላይ ስፔንድ ብታደርጉ፣ ኮርስ ላይ ስፔንድ ብታደርጉ፣ ኤኒ ካይንድስ ኦፍ ሴሚናር ላይ ስፔንድ ብታደርጉ፣ ኢቭን ኢቨንት ላይ ምን አይሆንም እዛ ነገር ላይ ስፔንድ ብታደርጉ that's money spend wisely ኦኬ ዋይዝሊ ስፔንድ ያደረጋችሁት ገንዘብ ነው እንጂ አልባሌ ነገር ላይ የወጣ አይደለም። ምክንያቱም ያ ገንዘብ somehow ለእናንተ አይዘር እውቀት ገዝቶላችኋል ኦር ስኪል ገዝቶላችኋል ኦር ኔትወርክ ገዝቶላችኋል እንበልና ኢቭን አይ ሶስቱን ነገር እንኳን አልገዛም ብትሉ አትሊስት ዩ አር ኤክስፖዝድ ቱ አዲስ ነገር ከለመዳችሁት ነገር አዲስ ነገርን እንድታዩ አድርጓቸዋል። ሶ ኦልዌይስ እነዚህ ነገሮች ሁልጊዜ እመክራቸዋለሁ። ለእንደዚህ አይነት ነገር ገንዘባችሁን ስፔንድ ማድረግ ካለባችሁ do it ኦኬ እመኑኝ do it now I don't want to say this እንዴት ነው ኮንትሮቨርሻል እንዳይሆንብኝ አንድ ምናልባት አይዲቲአይ ኳንቺ ስለሆነ ነው እንዳትሉኝ እንጂ now you guys know I have the daily momentum journal እንዳለኝ ታውቃላችሁ right and barely እዚህ ቦታ ላይ ሳስተዋውቅ አይታችሁ አታውቁም። ሪዝን አለ ያንን ማድረግበት በነገራችን ላይ but you know አሁን ለምሳሌ አንዱ day one journal 1500 ብር ነው ኦንላይን የምንሸጠው and hopefully አሁን ወደ ፊዚካል እንትን ለማድረግ ያሰብን ነው so that ፕራይሱን ማውረድ እንችል so 1500 ብር ነው ያምሸጠው right and everybody complain ነው በጣም ውድ ነው በጣም ውድ ነው I understand of course ውድ ነው like ውድ አይደለም አላልኩም ኦኬ እኔንም ማርኬት ስመርጥ again ሪዝን አለኝ አሁን ዲቴል አልገባበትም but really guys እንበልና አሁን የምር ጆርናል የምትፈልጉ ከሆነ ኦኬ የምር በጣም እፈልገዋለሁ ግን ዋጋው ምናምን ነገር ኦኬ የምር የምትፈልጉ ከሆነ እንደው አንድ ወር ሴቭ ማድረግ አቅቷችሁ ነው or maybe ሁለት ወር ሴቭ ማድረግ አቅቷችሁ ነው and again ይሄን ነገር ስናገር ወይ ዲዳና ብላችሁ እንዳታዘሩት ምክንያቱም again በራሴ ፕሮዳክት የማወራበት ሪዝን አለኝ እሺ maybe ያን ያህል ኦፌንሲቭ ከሆናችሁ let me take it to ሌላ ፕሮዳክቶች or ሌላ ኮርሶች maybe like ኦንላይን ኮርሶች maybe 4000 ብር ቢባል or ኦንላይን ኢቨንቶች or 500 ብር 400 ብር ቢባል really ያንን ገንዘብ አታችሁ ነው really because everybody እንደነገርኳችሁ በዚህም ሆነ በዛ ገንዘቡ ይመጣል right but impulsively የምታወጡትን ገንዘብ ካልኩሌት ብናደርገው አላስፈላጊ ነገር ላይ ነገ የማይጠቅማችሁ ነገር ላይ ያወጣችሁትን ገንዘብ ካልኩሌት ብናደርገው tell me how's your life going on like ገብታችኋል now I hope የምሬን ነገር ስናገር don't go to this negative side attitude just ለእናንተ የሚጠቅመው ነገር ነው ካልፈለጋችሁት እኮ አልፈለጋችሁትም ነው it's okay እኔ ስላመንኩበት doesn't mean እናንተም እመኑበት ለማለት የፈለኩት ምንድነው if ገንዘባችሁን ነገ የሚከፍላችሁ ነገር ላይ ስፔንድ ብታደርጉት ያ ነገር ኢንቨስት አደረጋችሁት እንጂ ጠፋ አይባል ኦኬ በአራተኛ ደረጃ ገንዘባችሁን ስፔንድ ስታደርጉ የመመክራችሁ አንድ ነገር ምንድነው መሰላችሁ ለራሳችሁ ህግጋትን አውጡ ለምሳሌ ያንን ቀሚስ አየሹ በጣም ወደድሽው ግን it doesn't mean immediately ስላየሹና ስለወደድሽው ሂጂና ግዢ ማለት አይደለም ለራስሽ 24 ሰዓት ሩል ስጪ ያ ማለት ምን ማለት ነው ሌትስ እንበለና ከ24 ሰዓት በኋላ ያለኝ ፊሊንግ ለዚህ ነገር still the same ከሆነ ሂጂ ገዟል ኦኬ or ደግሞ ምናልባት ሌላኛው ሩል ለራሳችሁ የምታስቀምጡት እኔ ፐርሰናሊ የማስቀምጠው ምንድነው just because ያ ነገር ቀልቤን ስለሳብ or ደግሞ even just because ያ ነገር በጣም ስለተወራበት ኢንፍሉዌንሰሮች በጣም ስለሰሩበት it doesn't mean I'm gonna buy it especially ደግሞ ስለዛ ነገር ሪሰርችን ሳልሰራ ኦኬ now እኔ ፐርሰናሊ በነገራችን ላይ ፋሽን ትሬንድ የምከተል ሰው አይደለሁም usually like ሱቆችናም ነገር ለመግዛት ሲሄድ ይሄ ነገር እኮ ፋሽን ነው ይሄ ነገር እኮ አሁን እንትን ነው honey you lost me ዛጋ you don't know your customer ማለት ነው like I don't do trends I don't do anything የሆነ የተወራለት ነገር even to the point በነገራችን ላይ አእምሮዬ በጣም rewired ከመሆን የተነሳ ፊልም ላይ እንኳን ሲመጣ you know ሰሞኑን በጣም እየተወራደበት ያለው this I think straw ነው የሚባለው ፊልሙ ኔትፍሊክስ ላይ everybody በቃ ቲክቶክ ላይ ተቀባበሉት the moment እንዳረጉት I'm done I'm not gonna watch it በቃ that's it you just took the life out of it and then I remember the Squid Game ሲወጣ everybody ተንጫጫበት I'm like አንድ ወር ከምናምን ቆይቼ ነው ያየሁት
I don't know why. That's just me. ሌላ ሩል ደግሞ ለራሳችሁ የምታስቀምጡት ምንድነው መሰላችሁ? አሁን ለምሳሌ እኔ the 3 months rule እለዋለሁ, which is ለምሳሌ አሁን በጣም ትልቅ ፐርቼዝ ማድረግ እንፈልግ ሆነ let's say ንበና ስልክ መግዛት ከፈለኩኝ, ላፕቶፕ መግዛት ከፈለኩኝ, what I do is ያንን amount of ገንዘብ ለመያዝ at least 3 ወር እንደምንም ብዬ ሴቭ ማድረግ አለብኝ። and ለአብዛኞቻችን ደግሞ በዚህ ነገር ትሪክ የምንደረገው ምንድነው መሰላችሁ? like ነገ ባይኖርስ ያ ነገር ዕቃ ቢጠፋስ? ብዙ ሴልሶች የሚጠቀሙት ነገር አሁን እኮ እንትን ሴልስ ላይ ስለሆነ ነው እንጂ ነገ ነው ያልቃል ምናምን ነገር ሀኒ ካለቀ በቃ ምንም ማድረግ አልችልም። and ምናልባት ደግሞ የምትሉኝ ነገር አይ ነገ እኮ ምንድነው ይወደዳል ምናምን ነገር ከሆነ ኦኬ ይወደድ ግድ የለም I will make more money የዛን ጊዜ so I guess ለላችሁ የፈለኩት ምንድነው yes I wish there were ሞመንቶች ርካሽ እያለ ብንገዛቸው የምንላቸው right but I don't እንዴ ነው ለራስ ያለኝ አመለካከት ርካሽ እያለ ምናምን ነገር በገዛው ሳይሆን instead ጌታ ሆይ በቂ ገንዘብ ስጠኝ okay I don't want to worry about ገንዘብ like I don't care ለምሳሌ ዛሬ ሲሸጥ የነበረው 500 ብር ከሆነ ከነጎዳው ዛሬ 2 ዓመት 5000 ብር ቢያረጉት I want to be able to afford it still ምክንያቱም ያለኝን ኢንካም ከጨመርኩኝ ገንዘብ ያሳስበኝ right so focus is see ይሄ ነገር afford ማድረግ ሳይሆን የኔ focus is getting money like በጣም so that ይሄ ነገር still ለኔ 500 ብር ማለት ነው 5000 ብር so yeah እናንተም እንደዚህ አይነት ሩሎችን ለራሳችሁ ማድረግ ትችላላችሁ። አምስተኛ ደረጃ ገንዘባችሁን ስፔንድ ስታደርጉ አንድ ማወቅ ያለባችሁ ነገር ነው ታውቃላችሁ is your environment በጣም አድርጎ ያደርጋችኋል guys ይሄ ነገር በደንብ ስላችሁ ስሙኝ okay so ለምሳሌ አሁን ምናልባት አፕሊኬሽን ከሆነ ምናልባት ጓደኞች ከሆኑ or even ኢንፍሉዌንሰሮችም ከሆኑ በጣም የምትወዳቸው ኢንፍሉዌንሰሮች እንዳሉ አውቃለሁ just because ገሌ ያስተዋወቀችሁ ማለት ባይት ማለት አይደለም have a sense of control okay control yourself control your emotion control whatever you have just because ገሌን ስለወደዳችሁት doesn't mean you have to follow them okay because if you already ነግራችኋለሁ be a good student don't be a follower that's just dumb that's just pure dumb so next time like even አይደለም ኢንፍሉዌንሰሮች እንኳን ይቅርና ጓደኞቻችሁ okay እንበለና ፍሬንድ ግሩፕ አላችሁ okay and እነዛ ጓደኞቻችሁ ያደረጉት ጫማ ያደረጉት ልብስ ያደረገችው ሊፕስቲክ ያደረገችው whatever ካለ honey just admire አድርጊዛው it doesn't mean you have to buy it okay I know ሷ ላይ በረም እንደሚያምር I know ሷ ላይ it looks amazing it doesn't mean ግን አንቺም ግዢ ማለት አይደለም okay that's why you see አብዛኞቻችሁ ራሳችሁን ስለማታውቁ you have no choice but to follow others that's just a sad way to live በቃ you have a sad life ምንም ማድረግ አይቻልም this video is supposed to be fun ግን እየተቆጣችሁ ነው ይቅርበሉኝ ያው ሞመንቶች አሉ አይደለ በኤኒዌይስ ወደ እንትናችን ስንመለስ ያ በጣም ብዙ ነገሮች ኢንፍሉዌንስ ያደርጉናልኛ ኦኬ ፐርሰናሊ እኔም ኢንፍሉዌንስ የምደረግ ሰው ነኝ ይሄንን አልዋሽም I do ግን ሞመንቶች አሉን where I'm like yeah I like it ቆይ no ላስብበት የምላቸው ሞመንቶች አሉ so you can also do the same it's okay and ምናልባት still I know በጣም ነው የምፈልገው ካላችሁ just because ስለፈለጋችሁት አድርጉት እንጂ እነሱ ስላሉ አይደለም okay and don't follow trends okay don't be boring እንደሌሎቹ be unique follow your own heart or whatever በስድስተኛ ደረጃ ደግሞ በጣም ስፔንድ ስታደርጉ guys recommend የማደርጋችሁ okay how to spend እያወራን ነው አይደለ always spend የምታደርጉትን ነገር ትራክ አድርጉ guys እባካችሁ ትራክ አድርጉ okay ወጫችሁን ኤክስፔንሳችሁን ትራክ አድርጉት እኛ ሀገር ላይ አንድ ያልተለመደ ነገር በውጭ ሀገር በጣም የተለመደው ነገር ምንድነው ሰዎች አንዳንድ ጊዜ ለራሳቸው አካውንታንት ናቸው እኛ ሀገር ላይ just የሚገባው ነገር ላይ እንጂ ፎከስ ምን አድርገው ምን ያህል አገባለሁ ምን ያህል ገንዘብ ሜክ አደረኩኝ ምን ያህል ኢንካሜን ጨመርኩ ነው እንጂ የምናወራው ምን ያህሉን actually spend እያረኩ ነው እያንዳንዱ ገንዘብ የት ነው የሚሄደው የሚለውን ነገር አናተኩርበት and ይሄን ደግሞ ስላችሁ ባካችሁ አድምጡኝ ገንዘብ እንደዚህ አይነት ማይንድሴት ያለው ሰው ጋር አይቆይም okay like screw you ብሏችሁ ነው የሚሄደው ምክንያቱም imagine አድርጓው ለምሳሌ if I have a boyfriend እዚህ ጋር እና the only thing የማደርገው ነገር በቃ አለ but I don't care የትግባ የትውጣ የትትብ በቃ እንደሚመጣ ቃለው እንዳላቃለው ከዛ ውጪ ግን ያን ያለ መፋምና paying attention then ያ ማለት at the end of the day like break up ማድረጋችን አይቀርም ስለዚህ when it comes to ገንዘባችሁም እስናሮሊ የምታስገቡትን ነገር በአውሶ የምታወጡትን ነገር ራሱ በረም ባርጋችሁ ልታውቁ ይገባል and ምናልባት እንዴት አድርጌ ነው የኤክስፔንሶችን ትራክ የማደርገው ካላችሁ don't worry እኔ ኦሬዲ ዲዛይን ያደረኩት የራሴ ቴምፕሌት አለ እሱን ታች ዳውንሎድ ማድረግ ትችላላችሁ and then like just ታቦችን ክሬት ያደርጋችሁ እዛ ነገር ላይ መጨመር ብቻ ነው ያን ያህል የሚከብድ ነገር የለም if you think that's በጣም የሚከብድ ነገር let me know እና ኤክስፕላኔሽን ሰራበታለሁ actually already ሰርቼበታለሁ ቪዲዮ but anyways let me know ችግር የለም ለእናንተ ማለነው ነገር የለም
ያ ሶ ይሄንን ይመስላል እንግዲህ በደንብ አድርገን ስናወራ ጋይስ እንደነገርኳችሁ ኦልሬዲ ስለ ገንዘብና ማኔጅመንት አውርተናል። በስፔንዲንግ ላይ ሲመጣ ቢ ማይንድፉል እንደ ሌሎች ሰዎች እንድትሆኑ አልፈልግም። አንዳንድ ሰዎች ገንዘብ ሜክ ያደርጋሉ ግን ኢሚዲየትሊ ሜክ እንዳደረጉት ባንክ አካውንት ውስጥ ይገባል። እንደነዚህ አይነት ጅል ሰዎች የለም። ላይክ ዶንት ቢ ስቱፒድ። እንደዚህ ኤጅ ገንዘብ that you're making you have to spend it ግን spend it wisely and ምናልባት እንደ አይነት ሰዎች ደግሞ ከሆናችሁ የምታወጡት ገንዘብ አንደኛ ሜክ ሹር ተመልሶ እንደሚመጣ ኦኬ ኦር ማሊስ ወልዶ እንደሚመጣ ኦኬ ሶ ያ spend it wisely and I hope ይሄ ቪዲዮ በትንሹም ቢሆን ናት በትልቁም በትንሹም ቢሆን አይናችሁ እንደከፈተላችሁ ኢን ዲቴል ማውራት ከፈለጋችሁና ምናልባት ሞኖራን ኮቺንግ የምትፈልጉ ከሆነ ከኔ ጋር ፐርሰናሊ ገንዘባችሁ ላይ whatever መስራት የምትፈልጉ ከሆነ ሬጂስትሬሽን ሊንኩን እታች አስቀምጥላችኋለሁ። እዛ ላይ ሬጂስተር ማድረግ ትችላላችሁ። and of course ደግሞ ምናልባት girlies if you want to have a little bit chat with me don't forget to join me ሌላኛው ቻናል ላይ it's called evolve with ይዲ ይባላል። እሱን መገናኘታች አስቀምጥላችኋለሁ ዲስክሪፕሽን ላይ። አብዛኞቻችሁ ዲስክሪፕሽን ምን ማለት ራሱ እንደሆነ የማታውቁ ሰዎች አሉ ጋይስ። it's just ይሄ ቪዲዮ አለ አይደለ ከዛ ከታች like ታይትል ናም ነገር ተጽፎ ሞር የምትላለች ክሊክ አድርጓት እሷን ከዛ እንዳለ ይወጣላችሁ። Okay, so yeah, I'll see you next time. Thanks so much for watching. Of course, if you like this video, don't forget to like it, and if you're new here, don't forget to subscribe. I'll see you next time. Welcome.